ትምህርትን እንግዲህ መፈለግ ላይ ወላጆች ያላቸው አስተዋጽኦ ከባድ ነው። የእሳቸው ማነው ማነሳሳት፣ የእሳቸው ግፊት ማነው ባይኖር ኖሮ ማንኛውም ልጅ እንግዲህ በህፃንነት የሚያውቀው ነገር የለም። ጨዋታ፣ ከጓደኞች ጋር ዝም ብሎ መጫወት፣ ዝም ብሎ መሯሯጥ ነው እንጂ ማነው የሚያውቀው? ወደ መስጂድ ሂደህ ወደ ማነው ወደ ዝህ ተማር፣ ይህም ማድረግ አለብህ ብለው ማነው የእሳቸው መገፋፋት ማነው ባይኖር ኑሮ ሰዎች ማን ነው ትምህርት ማን ነው ባልተማሩ የዲንም ይሁን ዱንያዊ ትምህርት የምንላቸውን በአጠቃላይ መነሻው ወላጆች ናቸው። የወላጆች ማን ነው ማነሳሳት፣ በተለይ ማን ነው ብዙ ነገሮችን ማን ነው በማድረግ እንደዚህ ታደረክ ማን ነው ይህን እናደርግልሃለን ሽልማት እንደሚባለው ማን ነው በአሁኑ ሰዓት በዛን ሰዓት ማን ነው በዚህ ባይጠራም በቃ ይህን እንደዚህ ታደረክ ይህንን ቀርተህ ማን ነው ተመጣህ እንደዚህ ይደረግልሃል አደርጋለሁ ይላሉ። ያን ያሉት ነው ነገር ደግሞ ቃል የገቡትን ነገር ያደርጋሉ። ልብስ እንገዛልሃለን ይባላል። ወይም ገበያ ሲሄዱ ማን ነው የሆነ ነገር ገዝተን እንመጣለን ይላሉ። በቃላቸው መሰረት ያን ነገር ይፈጽማሉ። ከዛ በኋላ እየወደደው ይመጣል ማን ነው እና እኔም የዚህ ሁኔታ ነው ያጋጠመኝ ከወላጆች የነበረው በተለይ ማን ነው ከአባቴ ጋር ነው እንግዲህ ነፍስ ካወቅኩ በኋላ ወደ ቁርአን ወደ መቅራት ከገባሁኝ በኋላ ከአባቴ ጋር ነው ያለሁት ከእናቴ ጋር ማን ነው ባለፈው ታሪካዊ ማን ነው እንደጠቀስኩት ያው ከአባቴና እናቴ ማነው ተለያይተዋል ገና ህፃን እንዳለሁኝ። ከዛ በኋላ ማነው ከአባቴ ጋር ነው ብዙ ጊዜ ማነው የቆየሁት ቁርአን ማነው ለማክተም ደረጃ እስከምደርስ ድረስ እና የአባቴ ማነው አስተዋጽኦ በጣም ከባድ ነበር። የእናቴም ማነው እንዳለ ሆኖ በጎን የመጣኝ ማነው ትጠይቀኛለች። በተለይ በጣም የሚገርም ነገር ከጓደኞቼ ጋር ወይም ከወንድሞቼ ጋር ከብት ምናምን በምንጠብቅበት ቦታ እዛ ቦታ ላይ ማነው ዶሮ ምግብ ሰርታ ትመጣለች። ጓደኞቼ ጋር ማኖ እዛ ዝም ብለን ሀብት የምንጠብቅበት ቦታ ማኖ የምንበላው ማኖ ትዝ ይለኛል እስካሁን ድረስ የማረሰው ነገር። አላህ ይርሐሙ አላህ ይማራት እና በዚህ መልኩ ያው እንግዲህ ተፈታችበት ቤት አንዲት እናት ተመለሳ መህር ስለሚከብዳቸው ነው መሰል እዱር ማኖ መታ ከጓደኞቼ ጋር ማኖ የያዘችውን ምግብ ማኖ ሙሳ አብለታን ትመለሳለች። ያንን እንግዲህ የማረሰው ነገር ነው። ያ ሁሉ እንግዲህ የሚያነሳሳና የሚያገፋፋ ነገር ነው። የቀራህ ነው ወይት ደረስክ ማንን ቀራህ ያለች እሷ ማነው የመጠየቅ ሁኔታ ማነው ስለነበረ እና ወላጆች በእኔ ላይ ትምህርትን ማነው መማርን እንዲወድ ወይንም ማነው ቁርአን እንዲቀራ ማነው ለማድረግ ያደረጉት ማነው አስተዋጽኦ ቀላል የሚባል ነገር አይደለም። አላህ ይማራቸው። ሁላቸውም ወደ አኼራ ሄደዋል ረሒመሁም ላሁ ተዓላ። በደረስነት ላይ እንግዲህ ብዙ ነገሮች ያጋጥማሉ። አልሐምዱሊላ እኔ ብዙም የከፋ ነገር አላጋጠመኝም። ከጓደኞች ጋር ያለው አኗኗርን በተመለከተ በሰዓቱ ማኑ ደስ የሚል ሁኔታ ነበረ። እንግዲህ በደረስነት ላይ እያለን በጣም አርጎ ማነው የመዋደድ የመፋቀር ሁኔታ አለ። ከአንዱ ቦታ ወደ ሌላ ቦታ ረፍቶ በምናደርግበት ጊዜ እንግዲህ ጁሙዓ ጁሙዓ ማነው አይቀራም። ቁርአንም ይሁን ወደ ፊቂህ ቦታም ካርንም በኋላ የጁሙዓ ቀን ያው እንደ ረፍት ነው የሚያዘው። ያው መጠያቂያና መዘያያሪያ ነው። በእንደዚህ ያሉት ቀናቶች በጣም ደስ የሚሉ ነገሮችን ከምናውቃቸው ማነው ጓደኞቻችን ጋር ማነው በመገናኘት ደስ ያለ ህይወትን ማነው እናሳልፍ ነበር። እስካሁን ድረስ ማነው የማረሳቸው ብዙ ጓደኞች ማነው አሉ እና በዚህ መልኩ የምናገኘው ማነው ወይንም ማነው አጋጣሚዎች የማይረሱ ማነው ነገሮች ማነው ብዙ ይኖራሉ። አብረን ማነው በምንጨዋወትበት ጊዜ ራሱ ማነው በትምህርት ላይ ማነው በመጠያየቅ የተማርነውን ነገር እንዳንረሳቸው ማነው የሚያደርጉ ብዙ አጋጣሚዎች ማነው ይኖራሉ። በዛ መልኩ አንዳንድ ጊዜ ማነው በሰፈር ላይ ያለን ደግሞ በተለይ ስለ አመጋገባችን ማነው በተመለከተ እንደው በጣም እስካሁን ድረስ የማስታውሰው እና የማረሳው ነገር ምግብ ማነው አነስ የማለት ሁኔታ እንግዲህ ያጋጥማል። በደረስነት ላይ ማነው እያለ ቀሪያ ተብሎ ላይገኝ ይችላል፣ ወይንም ጥቂት ትገኛለች። ያቺ ጥቂት በምትሆንበት ሰዓት በእጃችን ማነው አንበላም ነበር። እኔ ማነው ሰብሰብ አድርጌ ሻል ያላችሁን ረጠብ ያላችሁን ለጓደኛ ጎርሰዋለሁ። እሱም ደግሞ ያንን ማነው እሱም እንደዚያ አሰባስቦ በእጃችን ማነው አንበላም። ቀላል ከሆነ ምግቡ ማነው በርካታ ከሆነ ያው ሁሉም ያው አዲ ነው እንደዛ አድርገን ማነው እንበላለን። እና የማይረሳ ነገር እንግዲህ በደረስነት ላይ ይሄ አሁን ትዝቴ ላይ በጣም ይገርመኛል። ትምህርት ላይ እንግዲህ አንድ ሰው በሚማሩበት ሰዓት አዲስ የሆነ ነገር የመጀመሪያ ማነው ሁሉም ይከብዳል፣ ከባድ መስሎ ማነው ይታያል። ወደ ውስጥ ማነው ሲገቡበት ያው እየቀለለ ነው የሚሄደው። እንግዲህ በሀገራችን እንደሚታወቀው
በጣም ማኑ የሚያስደነግጥ ማኑ ይከብዳል ተብሎ ማኑ የሚታሰብ ነህው ሶርፍ የሚባሉት የትምህርት ማኑ አይነቶች መጀመሪያ ማኑ ገባ ሲባልባቸው የማደናገጥ ሁኔታ አለ። እንደ አዲስ ነው የሚጀምረው። መጀመሪያ እንግዲህ ፍቅህ በመቅራት ብዙ ጊዜ ማኑ ከጨረስን በኋላ በአገራችን የተለመደው ነህውና ሶርፍ የሚባለው ተወሰነ ጊዜ በኋላ የፍቅሁን ማኑ ትምህርት ብዙ ከገፋ በኋላ እንደገና ወደዛ ሲሄድ እንደ አዲስ ጀማሪ ያደርገዋል። ለዛ ሲሆን የመደናገጥ ሁኔታ ማነው ያጋጥማል። ያ ደግሞ ወደ ውስጥ ማነው ገባ ካወለበት በኋላ ከተወሰነ ጊዜ በኋላ በጣም ገር ሆኖ ነው የምታገኘው። እና በዚህ መልኩ ይሄ አይነት ማነው በጣም ጥኑ ነውና ወይንም መቅረት አለበት በየጀምሬ የተውኩት ነገር የለም። ሁሉም አልሐምዱሊላህ ባለው ሁኔታ በአካባቢያችን ማነው የሚቀሩትን የተለመዱትን ማነው ኪታቦች በመቀራበት ሰዓት ይሄ ስለሚከብድ ይሄንን መተው አለብኝ ብዬ ጀምሬ የተውኩት የለም። ሁላቸውንም ማን ነው ያው ለመጨረስ በመሻይኮቻችን ማን ነው አማካኝነት ሁሉንም ማለት ይቻላል እና እንዳልኩ ጉዳዩ ጥኑ ተብሎ ማን ነው የሚባል ነገር የለም። ጥኑ ነው ታል ነው ይጠናል። ግን ይሄን ነገር ማን ነው አይ እኔ ይሄን ነገር ገፋበታለሁኝ ማግኘት አለብኝ ብሎ ማን ነው ሰውየው ተነሳስቶ ማን ነው በሞራል ከተነሳ ጥኑ የሚባል ነገር የለም። ሁሉም ገር ነው የሚሆነው። ጥሩ አካዳሚ ትምህርት የሚባለው ነው እንግዲህ ያው ተመሪያለሁ ማለት እችላለሁ። አልሐምዱሊላህ መጀመሪያ ወደ ትምህርት ቤት ከመግባት በስተፊት ያው እንደሚታወቀው ሀገራችን ማን ነው ሀሁ የሚባል ፊደል በተለይ ማን ነው እንግዲህ በደርግ ጊዜ ማን ነው ሁሉም መማር አለባችሁ ተብሎ በየሰፈሩ በየቀጠናው መማር አለበት ትላልቁን ሰው ሁሉ ማነው ተማሩ ይሉ ነበር። እና ያቺን ያው ፊደሏን የማፈዝ ሁኔታ ማነው ቀደም ብሎ ነው እንትን ያልነው ገና በልጅነትም ጀምሮ። በኋላ ግን ነባር በሆነ በትምህርት ቤት ማነው በመግባት የተማርኩት የማታ ትምህርት ነው የተማርኩት ባቲ በሚባለው ከተማ በመቆይበት ጊዜ ቀንን ማነው ያው እያስተማርኩኝ ማታ ደግሞ ማነው በተማሪነት ያው እስከ 10ኛ ክፍል ድረስ ማነው መማር ማነው ይያለሁ። አካዳሚ ትምህርት ለመማር እንግዲህ ብዙ ማንም ያነሳሱ ነገሮች አሉ። አንደኛ እውቀት ሁሉም ነገር ማነው ጠቃሚ መሆኑን ተረርተናል። የዚህኛውን ትምህርት በመንማርበት ጊዜ የሸሪዓውን ትምህርት ስንማር ይሄንኛው ማነው እንደሚጠቅም በተለይ ማነው አገርና ወገን ማነው ለመጥቀም የሚያስችለው የዚህኛው ሲጨመርበት መሆኑን በመረዳት አንድ ሰው ማነው በዲኑ ማነው እውቀት ኑሮት እንደገና ማነው ይሄን አካዳሚ ትምህርቱን ማነው ደግሞ በሚማርበት ሰዓት በጣም አርጎ ማነው ነገሮች ያማሩና ደስ ባለ ሁኔታ ነው። እንዳጋጣሚ ሆኖ ማነው ቦታ እንኳን ቢይዝ አካባቢ ማነው ማስተዳደር የቀበለም እንበለው የተለያዩ ማነው ኃላፊነት ቦታ ላይ ማነው ሰውየው እንትን ቢል በጥሩ አርጎ ማነው የመምራት እድል ማነው ያጋጥማልና ስለዚህ ይሄን ለተማርነው ትምህርት የሸሪዓ ለሆነው ትምህርትም ማነው ያግዘናል የሚል ማነው ተስፋ በመያዝ እና ይሄም ትምህርት ማነው በውስጡስ ምንድነው ያለው ለምን አናቀውም በሚል በዛን ሰዓት ማነው እኔ ብቻ አልነበርኩም ብዙ ማነው ጓደኞች የኔም ሼሆች ማነው የምንላቸው ሁሉ ነበር የሚማሩትና ማታ ማታ ጥሩ ድልና ጥሩ አጋጣሚ ነበር። በዛ ሁኔታ ያነሳሱ ነገሮች እንደዛ ናቸው። አስተማሪዎቻችን ደግሞ በጣም ያበረታቱን ነበር። የእናንተ መማር በአጠቃላይ አካባቢያችን ማነው ተማሪዎች ማነው ያነሳሳልናል በጣም ነው። እናንተ ማን ነው መማር ለኛ ለተማሪዎች ማበረታቻ ማን ነው ሆኗል። እናንተ መማር ማን ነው ሌሎችን ተማሪዎች ወይንም ልጆችን ለትምህርት እንዲነሳሱ ማን ነው በማድረጋችሁ በጣም ደስ ብሎናል እያሉ ደስታቸው ማን ነው ሰዎች ማን ነው ገልጹልን ነበር። ትዳር እንግዲህ አመሰራረቱ በጣም ጥሩ በሆነ ሁኔታ ነበረ። ለማግባት መቼም የማይመኝ የለም። ሁሉም ያገባል። አንዳንዱ ዘግየት የማለት ሁኔታ ይኖራል። አንዳንዱ ማነው ፈጠን ብሎ የማግባት ሁኔታ ይኖራል። እኔም እንግዲህ እንደዚሁ ያው ብዙም ዘግይቼ ያለሁ ብዬ ማነው አልገምትም። ወደ 25 ማለት አመት አካባቢ ሲሆነ ነው ጋብቻ እንትን ያልኩትና ጋብቻ ጥሩነቱን ያው በምንቀራውም ኪታብ ላይ ብዙ ጥቅም እንዳለው ብዙ ነገሮችን ስንሰራን ነገሮችን ማነው በማመቻቸት ቀለል ባለ መልኩ ወደ ትዳር ማነው ህይወት ማነው በመግባት አልሐምዱሊላህ በጣም ደስ ባለ መልኩ ብዙ የተፈለገውን ነገር ብዙ ልጆችን ማነው የማፍራት በደስታ ማነው የመኖር እስካሁን ድረስ ማነው የማይቋረጥ የሆነ ደስታ
ልጆቻችን ማነው በማየት በመስማት የምናገኘው ደስታ እስካሁን ድረስ ያው ቋሚና ዘውታሪ ሆኗል እና እንደ ሀገራችን ማነው አቆጣጠር 1985 ላይ ይመስለኛል፣ እርግጠኛ ታልሆን አልቀርም። እና ስለዚህ በዛን ጊዜ ነው እንግዲህ የተጀመረው ጋብቻው። እስካሁን ድረስ ያው ቆይቷል፣ የተጨማመረበትም ምንም እያለ ልጆቻችን እንግዲህ ያው ባለፈው እንደጠቀስኩት ለጋብቻ እንግዲህ ዋናው ትልቁ ዓላማ ልጅ ማግኘት ነው። ያው እኔም አልሐምዱሊላህ በቅድ የማነው መሰረት ልጆችን እየወለድኩኝ በተወለዱትም እየተደሳሁ ያለሁበት ሁኔታ ነው ያለው። ልጆች አልሐምዱሊላህ አላህ ያው ደህና ሰጥቶኛል። ሁላቸውም ደግሞ በጥሩ ሁኔታ ላይ ያየ የሰማ ሁሉ ማን ነው በጣም ጥሩ ነው የሚል ነው። እንግዲህ አሁን ራሱ በሩቅ ቦታ ላይ እንኳን ባለሁበት ሰዓት የምሰማው ማን ነው ዜና ከወላጆች በጣም ደስ የሚል አንተ በጣም ባለድል ነህ፣ አልሐምዱሊላህ ትሪግ ማን ነው ይገባሃል እያሉ የሚያበረታቱኝና የሚያስታውሱ ማን ነው ወንድሞች እህቶች በጣም በርካታዎች ናቸው። እና ልጆች አልሐምዱሊላህ በጣም ደስ ባለመልኩ እንግዲህ ያው የአላህ ፍቃድ ሆኖ በአላህ ማን ነው ረህማ እኔ ብዙም ነገር ማነው ባላደርግላቸውም ብዙ ተርቢያ የሚባለውን ነገር ብዙ ባልሄድበትም በጥሩ ሁኔታ ላይ ማነው እያደጉ ነው ያሉት። ሆኖም ያው መቅራት ያለባቸውን ነገር ከቁርአን ማነው ጀምሮ ፊቂ ኪታቦች፣ የተፍሲር ኪታቦች፣ ሙክተሰራቶችን ሁሉ ማነው ቤት በራሴ ማነው በማቅራት ነፍስ ያወቁትን ማነው ልጆች ያው እያቀራሁኝ ቆይቻለሁ። እንግዲህ ወደዚህ ሀገርም ደግሞ ከመጣሁ በኋላ ህፃን የነበሩት በዛው ማነው በመቀጠል ወንድሞቻቸው ታላላቆቹ ማነው ወንድሞቻቸው እህቶቻቸው እያበረታታቸው ማነው እስካሁን ድረስ ደስ ባለ ሁኔታ ነው ያለው። በጣም እየተደሰትኩ ነው ያለሁት። ደስታው እንግዲህ ወደፊትም ቀጣይ አላህ እንዲያደርግልኝ ያው ዱዓ እያደረግኩ ነው ኢንሻአላህ። Oh, my God.